ኢትዮ ቴሌኮም በሞባይል ድምጽ አገልግሎት መደበኛ ታሪፍ ላይ ካደረገው የ40% ቅናሽ በተጨማሪ በአነስተኛ ዋጋ ብዙ መደወል የሚያስችሉትን የጥቅል አገልግሎት ከኢትዮ ገበታ በቀላሉ ገዝተው እንዲጠቀሙ ሲጋብዙ በታላቅ ደስታ ነው። በዕለታዊ የሞባይል ድምጽ ጥቅል በደቂቃ እስከ 36 ሳንቲም፣ በሳምንታዊ የሞባይል ድምጽ ጥቅል በደቂቃ እስከ 31 ሳንቲም፣ እንዲሁም በወራዊ የድምጽ ጥቅል በደቂቃ እስከ 32 ሳንቲም መደወል የሚያስችሉ አማራጭ የጥቅል አገልግሎቶችን አቀርቦልዎታል። በተጨማሪም የወራዊ የድምጽ ጥቅል አገልግሎት ሲገዙ የኢንተርኔትና አጭር የጽሑፍ መልእክት አገልግሎቶችን በነጻ ያገኛሉ። ኮኮብ 999 መሰላል ላይ በመደወል የሞባይል ድምጽ ጥቅል በመግዛት በአነስተኛ ዋጋ ብዙ ይጠቀሙ። ለወዳጅ ዘመዶ ስጦታ ያበርክቱ። ኢትዮ ቴሌኮም